ሰላም የኢትዮስፒክስ ቤተሰቦች ዛሬ የጤና ጥበቃ ሚኒስቴር ስለለቀቀው አዲሱ የኮቪድ-19 ማስተማሪያና ግንዛቤ መፍጠሪያ አፕሊኬሽን አጠቃቀም እንዲሁም አከፋፈት እንመለከታለን። አብራችሁን ነው። አፕሊኬሽኑ ላይ ሌላችሁ ሊንኩን ከስር ስላስቀመጥንላችሁ አውርዳችሁ መጠቀም ትችላላችሁ። ስልካችን ላይ ኢንስታል ካደረግነው በኋላ እንከፍተዋለን። ፐርሚሽኖቹን የስልክ የሎኬሽን እና ስቶሬጅ እንቀበላለን። ከዛም ሬጂስተር እና ሎጊን የሚል ይመጣልናል። ሬጂስተር እንላለን። ፎርሞች መሙላት ይኖርብናል። ስለዚህ ለምሳሌ እኔ ዩዘር ኔም ናቲ እንዲሆን ነው የምፈልገው። ፓስወርድ እናስገባለን። ኢሜል አድሬሳችንን እንሞላለን። የኛ ኢሜል አድሬስ info@ethiopics.com ነው። እሱን እናስገባለን። የመጀመሪያ ስማችን ለምሳሌ ናቲ ለዋለው አሁንም ላስት ኔምም ናቲ ለዋለው የአያት ስም ማለት ነው። ስልክ ቁጥር ይጠይቀናል። ስለዚህ ስልክ ቁጥራችንን በስነ ስርዓት እናስገባለን። ከዛ በኋላ የት አካባቢ እንደምንኖር ይጠይቀናል። ክልላችንን እናስገባለን። አዲስ አበባ ከሆነን ክፍለ ከተማችንን ማስገባት ስለሚጠይቀን ክፍለ ከተማና ወረዳችንን እናስገባለን። የስራ ዘርፋችንን እናስገባለን። ለጤና ባለሙያዎች የተዘጋጀ ስለሆነ ኢንቫይሮንመንታል ሄልዝ ኦፊሰር፣ ኤክስቴንሽን ሄልዝ ኦፊሰር፣ ላቦራቶሪ ሰራተኛ፣ አዋላጅ፣ ነርስ፣ ፋርማሲስት፣ ፊዚሽያን ወይስ ፕሮጀክት ማኔጀር እንደሆነን አንዱን እንሞላለን። የስራ ዘርፋችንን ለምሳሌ እኔ ሄልዝ ኦፊሰር ብየዋለሁ። የስራ አድራሻችንን ይጠይቀናል። ምን አይነት ስራ ቦታ እንዳለ፣ ኤንጂኦ ነው ወይ፣ ሆስፒታል ነው ወይ፣ የጤና ኬላ ነው ወይ፣ የገቨርንመንታል ኦር ነን ገቨርንመንታል ቦታ ነው ወይ፣ ላቦራቶሪ ነው ወይ ይለናል። ሆስፒታል ብለናል እኛ። ስሙን የሆስፒታሉን ስም ወይም የሄልዝ ኢንስቲትዩሽኑን ስም ይጠይቀናል። እሱን እንሞላለን። ለምሳሌ ለXYZ ሆስፒታል ብለን እንሞላለን። ጀንደራችንን ይጠይቀናል። ሜል ወይ ፊሜል እንላለን። ከዛ ሬጂስተር እናደርጋለን። ዩዘር ኔም ማስተካከል ስላለኝ ዩዘር ኔሜን ማስተካከል አለብኝ። ከዛ በኋላ ሬጂስተር ስንለው አውቶማቲካሊ ወደ ዋናው አፕሊኬሽን ያስገባናል። ስለ አፕሊኬሽኑ ለማወቅ ከፈለግን አባውት ኮቪድ የሚለውን ነካና ይሄ ፕሮግራም እንዴት እንደሚሰራ፣ ጀነራል ባክግራውንዱን፣ አላማውን፣ ማንን ያማከለ እንደሆነ፣ አሰራሩን፣ ጥቅሙን የሚገልጽ ቦታ ላይ ማየት እንችላለን። ምን አይነት ትምህርቶች እንደምናገኝ፣ ምን አይነት ኮርሶች እንደምናገኝ፣ ስለ ኮቪድ-19 ኖቬል ቫይረስም አንዳንድ ኦቨርኦል የሆኑ ኢንፎርሜሽኖች እዚህ ጋር እናገኛለን። እነዚህን ካየን በኋላ ቀጥታ ወደ ዋናዎቹ ኮርሶች መሄድ እንችላለን። ዋናዎቹን ኮርሶች ለማግኘት ዳውንሎድ ሞር ኮርስስ ከሚለው ጋር ማኔጅ ኮርስን እንነካና በኮቪድ ላይ 7 ኮርሶች እናገኛለን። እነዚህን 7 ኮርሶች ውስጥ እኛ ይጠቅማል የምንለውን እንደ ሰርቬይላንስ፣ ላቦራቶሪ፣ ኬዝ ማኔጅመንት፣ ፕሪቬንሽን ኮንትሮል ትሬኒንጎች፣ ሪስክ ኮሚኒኬሽን እና ኮሚኒቲ ኢንጌጅመንቶች አንዱን ዳውንሎድ አድርገን መማር እንችላለን። ለምሳሌ እኔ ሰርቬይላንስን እያወረድኩት ነው። ለሄልዝ ወርከሮች የሚሆኑ የትሬኒንግ ስላይዶች ናቸው እነዚህ። ዋንስ ኢንስታል ካረግን በኋላ ያለ ኢንተርኔትም በባዶ ስልካችን ላይ መማር እንችላለን። ዋንስ ከወረደ በኋላ እንደዚህ ያመጣልናል። ይሄንን እንከፍተውና ኢንትሮዳክሽኖች፣ ኦቨርቪዎች፣ ዴፊኒሽኖች፣ በኮሮና ሰርቬይላንስን የተመለከቱ አስተማሪ ስላይዶች እናገኛለን። እነዚህን ስላይዶች ከፍተን መማር ነው። በጣም ጥሩ በጤና ጥበቃ ሚኒስቴር የተሰራ አፕሊኬሽን ነው። ምን ያህል እንደተማርን ከኛ ጋር አብረው የሚማሩ ሰዎች ደግሞ ምን ያህል ነጥቦች እንዳመጡ፣ ምን ያህል እንደተማሩ፣ ምን ያህል እዚህ ትምህርት ላይ ዴዲኬትድ ሆነው እንትን እንዳሉ ሊደር ቦርድ ላይ ማየት እንችላለን።
ለምሳሌ አንደኛ ላይ ብዙ የተማረው ደሳለኝ የሚባል ሰው ነው። ስማችንን እኛም የእኛ ፖዚሽን ለምሳሌ ወደ 970ኛ ነው። ባጆች ካሉን ባጆቻችንን ማየት እንችላለን። ይህን አፕሊኬሽን እንደተናገርኩት የጤና ጥበቃ ሚኒስቴር እና ማህበረሰብ ኢንስቲትዩት ድርጅት ነው አብሮ የሰራው። ስኮር ካርዶች ይኖሩታል። አክቲቪቲዎች ካሉ አክቲቪቲዎች እናያለን። ኩዊዞች ካሉ ለመፈተን ኩዊዝ እናያለን። በአጠቃላይ አፕሊኬሽኑ ይሄ ነው። ይሞክሩት፣ ይጠቅሞታል።